ተጫውቼ ምናምን አይደለም ያለው እሺ ፍቅር ጓደኛ አለ በጣም ነው ሙደው በጣም ነበር ይፈራው በጣም እየጮኩ ነበር ከሉሌ ጋር አንዴ ተገናኛችሁ ወይኔ ጠፋብኝ ሚራን ከተወሰነ አመት በኋላ ምን ላይ ትገኛለሽ ወይስ ታስቢያለሽ እንደዛ አይነት ጥያቄ ትጠይቂያለሽ ማለት ትወጃለሽ ስንት አመት አትናገሪም እሱ ቢቢ ሆነ ነገር ብራንድ አምባሳደር ነው እንችላለን አንቺ ያለሽ አይደል አቅ ምን ሰርቪስ ትልቅ ሰርግ ነው ያለው ፈረስ መጋለብ ትችያለሽ princess ማለት ነው አረባክ አይደለም የነገረ ሰው አለ እንዴት አይኔ በግምት ነው እስቲ ጎን ነው እንዴት ያምር እንደ እግዚአብሔር ፍቃድ ትልቅ ነገር ጠብቁ ወናጃለ ሰላም ሰላም እንደምን አላችሁ ውድ ወራጃ ያለ ፕሮግራም ተከታታዮቻችን በያላችሁበት ሰላም እንድትሆኑ ዘውትር ምኞታችን ነው ወራጃ ያለ ፕሮግራማችን እንግዲህ ዘውትር ማክሰኞ ምሽት አንድ ሰዓት ላይ ቢተላለፍ ይሆናል በዩቲዩብ ቻናል ወይም ሊሳ ኢንተርቴንመንት የሚለው ላይ ማለት ነው ቻናላችን ሰብስክራይብ ላይክ ኮሜንት እንዲሁም ደግሞ ሼር ያደርጋችሁ አብራችሁን ቆዩ እንግዲህ ከሌላ እንግዳ ጋር ዛሬ ደግሞ ተከስቻለሁ ግሬ ላመጣ ወደ ሷ ጋር የሄድኩኝ ነው ያለሁት ቦሌ በወራይል በኩል ወደ አትላስ በሚወስደው መንገድ ላይ ነኝ እዚህ አካባቢ ተወዳችሁ አደጋችሁ የወራይል ልጆች አትላስ አካባቢ አደጋችሁ ወደ ቦሌ እንግዲህ እዚህ አካባቢ ነው ዛሬ ቆይታችንን እናረጋው ስለዚህ አብራችሁን ቆዩ ትዝታ ያለባችሁ ኮሜንት ላይ ጻፉልን እዚህ ሰፈር ተወልዳችሁ አሁን ሌላ ሀገር የምትገኙ ሰፈር የቀየራችሁ እንዲሁም ደግሞ እዚሁ ሰፈር ያላችሁ ሰዎች እስቲ ምን አዲስ አለ? የተለያዩ ነገሮች እየተሰሩ ነው፣ የተለያዩ ነገሮች ተቀያይረዋል። ምታዩትን ኮሜንት ላይ ጻፉልን። አብራችሁን ቆዩ። ወራጅ አለ ላይ ነው ያላችሁት። አብራችሁን ቆዩ። ወራጅ ያለ ፕሮግራማችን ላይ ነው ያላችሁት ከእንግዳይ ጋር ተመልሻለሁ እንግዲህ ቦሌ አካባቢ ነን ያለ ነው እንግዳይ ራስን አስተውል ሃይ ምን ቢሮ አስተውቀ ሚራን አረ ሚራን ባለ ሚራን ያባት ስም ሚራን ታደቀ ሚራን ታደቀ ሚራን ለየት ያለ ስም ነው አይደል ያ ምን ማለት ነው ፕሪንሰስ ማለት ነው አረባክ ወኛ ለይት ዳም ግን አልናገረው ነበር ትርጉም አልናገረው ነበር ለመጀመሪያ ጊዜ ሳወራ ሚራን በምንኛ ነው ቋንቋ አረቢክ አረቢክ ነው ኦኬ አይገርም ምንም ሰምቼ ማላውቅ ፎር ዘ ፈርስት ታይም ሚራን የሚባል ሰው ስለተዋወቀ አይ በጣም ደስ ይላል ይሄን ዘፈን ስትሰሙ መቼም ሚራንን ታስታውሷታላችሁ ያስባለሁ በሁለት ሳምንት ውስጥ 1 ሚሊዮን በላይ ቪው አለው በጣም ቆንጆ ሙዚቃ ነው ሉሌ ያው በጣም ጎበዝ ድምጻይ ነው አሪፍ ስራ ይዞልን መጥቷል እሱ ሙዚቃዎች አዳም ኩለቴ ራሱ ቻናል ላይ እንዲሁም ደግሞ የተለያዩ ዲጂታል ፕላትፎርሞች ላይ አለ እዛ ክሊፕ ላይ ደግሞ ያው ክሊፑን የሰራቸው እዛ ላይ ሚራ ናት ስለዚህ ስለ እሷ ህይወት ተሞክሮ ስለ ክሊፑ እንዲሁም ደግሞ ወደፊት ስለምንሰራቸው ፕሮጀክቶቹ አብረን እያወራን ቆንጆ ቆይታ እናደርጋለን ሚራን የት አካባቢ ተወለድሽ? አዲሱ ገበያ። አዲሱ ገበያ? እስካሁን ድረስ እዛው ነው? እዛው ተወልጄ ያደኩት እዛው ነው። የት ተማርሽ? ብዙ ትምህርት የተማርኩት። ትባዳሪ ነበር ማለት ነው? አስወጡ ልን እሷን ይታል ነው ወይስ አሪፍ ትምህርት ትፈለጋል? አይደለም መጀመሪያ ማለት ሴንቲሜል ነበር እና የሴቶች ትምህርት ቤት ብቻ ነበረ ሴንቲሜል ፒያሳ ነው አይደል? አይደለም እዛው አዲሱ ገበያ ነው። አዲሱ ገበያ ነው? እሺ እዛስ ከአምስት ተማርኩኝ እና ደን ከትንሽ ታነሱ እንደማለኝ
ከሱ ጋር አንድ ላይ እንድንሆን ታቤ ኤልቤት ሂል ገባሁኝ። ኤልቤት ሂል ደግሞ እስከ 10ኛ ክፍል ነበር ያላቸው። ከዛ አክቹሊ እስከ 10 ማልቆየው ምንድን ነው ግን የምትማሪው? እሱን ስትናገር ቢዝነስ አድሚኒስትሬሽን። ቢዝነስ አድሚኒስትሬሽን ነጋዴ ነው መሆን የምትፈልጊው? እውነት በጣም ደስ ይላል። ከሉሌ ጋር እንዴት ተገናኛችሁ? እንዴት ክሊፕ ተሰራ? በዚሁ ስራ ነው የተገናኘ ነው። እሱ ነገር መጀመሪያ ዴ የሚያደርገልኝ እንትን ላይ ኢንስታግራም ላይ እንደዚህ ምናምን ነገር ብሎ ቴክስት ላከልኝ። ኦኬ። ከዛ አክቹሊ የሆነ ሰሞን አክቲቭ አልነበርኩም ምናምን እና ከሆነ ጊዜ በኋላ ስገባ ዴሞችን ቼክ ሳረግ ምናምን አየሁት እና ከዛ በፊት ደግሞ የሆነ ሙዚቃው የመጀመሪያው ሙዚቃው ታ ነበረ የምወድለት በደንብ ነበረ። ኖ አይደለም፣ ክሊፕ ወይኔ ጠፋብኝ። እሺ፣ ችግር የለም እናስታውሰዋለን። እሺ። ኢቨን ቪዲዮ እየሰራሁበት ነበረ አሁን ራሱ በቅርብ፣ ለምንድን አላውቅም። ብቻ በቃ ሳየው ደስ ብሎኝ ደስ ይለኛል ምናምን ነገር አልኩት። ከዛ በኋላ ስልክ ተለዋወጥን እና ደወለልኝ። ከዛ በአካል መገናኘት ነበረብን። እሱና መሊን አገኘኋቸው አንድ ላይ፣ ዘፈኑን ሰማሁት። ኦብቪየስሊ በጣም ደስ ይል ነበረ። ያኔ ገና ሳምፕል ነበር አይደል? ነው ወይስ ፋይናላይዝ የተደረገ? አይ ፋይናላይዝ አልተደረገ ነበረ፣ ሳምፕል ነበረ። ተገናኘንና ሰማሁት። ከዛ ተስማማን። በቃ ወዲያው ልብስ ተንትናል ምናምን በሳምንቱ ነው ምናምን ነው ወዲያው ሂደን የተቀረጽ ነው። ስንት ጊዜ ሆነ ከተቀረጸ? ቆየ ወይስ ብዙ ቆየ? አይመስልም። ነሐሴ ላይ። ስለዚህ ቀድማችሁ በደንብ አስተካክላችሁ ነው እንትን ያላችሁ። ቆይቷል። ካሎም ጋር ላይ መለቀቅ ስለነበረ ትክክል። በጣም የተወደደለት ዘፈን ነው እውነት ለመናገር እና ቆንጆ ቆንጆ ሲኖች አሉት። ፈረስ መጋለብ ትችያለሽ? በጣም ነበር የፈራሁት። በጣም እየጮኩ ነበረ ላይ የሆነ ፈረስ ላይ የሆነች ያለ ሲን አለ። ቦትም ላይ ለብቻሽ ነው አይደል? የሆነ ፓርት ላይ አለሽ ልበል ወይስ? ግን ዳር ላይ ነበረ። ኦኬ። ለእኛ ነው መሀል ላይ አድርጋችሁ ታሳዩት? አይ አላልኩም። እኔ እንደዛ መስላችሁ እናንተ። በጣም ደስ ይላል። በክሊፕ ቀረጻ ላይ ያጋጠማችሁ የሚያስቅ ወይ በጣም የሚያስገርም ነገር ገጥማችሁ ነበረ? አይ እንደዛ ባይሆንም ግን እኔ እንጃ ስራ ሰርቼ የመጣሁ ያክል አልተሰማኝም። በጣም ነበር ደስ የሚለው ማለት በቃ ፋሚሊ ሆነን ነው እንትን ያለው እና በጣም ነበር ደስ የሚለው። የት ነበረ ቦታው? ወንጪ። በጣም ደስ ይላል። ከዚህ ስንት ኪሎ ሜትር ነው ታውቂዋለሽ? እሺ፣ በጣም አሪፍ። ሁለተኛ የዘፈን ምርጫሽ? በእርግጥ አንቺ ሚኪ ማንኛውም ነው ያልሽ፣ እኔ ነኝ የፍቅር ምርጫ ያደረግሽ። በራሴ ተነሳሽነት ሚኪን ለምንድን ነው የሚኪን ዘፈን አድርግልኝ ያልሽ? ልዩ ምክንያት አለሽ? ትወጂዋለሽ የሚኪን ዘፈን? የፍቅር ምርጫ እኮ ያደረኩልሽ እኔ የምትይው ነገር ካለ ገና ነኝ። ገና እድሜሽ አልደረሰም። ትምህርትሽን ስጨርሽ እንዴት ነው ግን የምታስቢው? ቁም ነገር ለምንድን ነው መሰለሽ እንደዚህ የምልሽ፣ ጊዜው አሁን በጣም ኤርሊ ነው። ሰው እያገባ ያለው የ23 ዓመት የ24 ዓመት ልጅ እውነት ገና አሁን ወደ ሰከንድ ይር ነኝ። ሰከንድ ይር ነኝ። ስንት ዓመት አትናገሪ ብሱ እባክሽ፣ እሱን እንኳን ንገሪ። እንደ አልናገርም። እሺ፣ የፍቅር ጓደኛ አለሽ? እቤት አይሰሙም። ለነቀስ ብለሽ ንገሪ። እኔ አልናገርም፣ ይህንንም አልናገርም። እድሜዋን አትናገርም? እየሰማችሁ የፍቅር ጓደኛ አለሽ አትናገርም? ምንድን ነው እሺ የምትናገሪ? እሺ፣ በጣም አሪፍ። ምንድን ነው የምትወጂው? ምግብ ክትፎ። ክትፎ ትወጃለሽ? የከለር ምርጫሽ ምንድን ነው? ፒንክ። ጠዋት የጠዋት ሰው ነሽ ወይስ ጠዋት ተነሽ የአረባ ክሻችን ሰብርሽ ምትነሽ? አይ እነሳለሁ በጠዋት። ስንት ሰዓት እነሻለሽ? 12 ሰዓት ማለት እነሳለሁ። ጂም
የምሰራው? ጂም ትሰራለሽ? አዎ። ስንት ጊዜ ሆነሽ ቲክቶክ ከጀመርሽ? እኔ እንጃ በእንትን አላውቀውም፣ ግን አክቹዋሊ ብዙ ጊዜ አክቲቭ አልነበርኩም። የሆነ ሰዓት ላይ በደንብ አክቲቭ ነበርኩኝ። አስራተኛ ክፍል ያለው ነው የጀመርኩት። ኦኬ። ቲክቶክ በቃ ኮሮና ሊወጣ አካባቢ ምናምን መሰለኝ የጀመርኩት። ከዛ በጣም ቆንጆ ሄደነ። የሆነ ሰዓት ላይ በቃ አቆምኩኝ ክላስ ምናምን ከጀመርኩ በኋላ ያን ያለ። ከዛ ወደ ኢንስታግራም ላይ በደንብ አለ ወደ 100 ምናምን 100 ሺህ ሊሞላ ነው ፎሎወርሽ። አዎ እየቀነሰ ነበር። እንደውም አሁን ነው አክቲቭ መሆን ስጀምር ትንሽ። የሉ ክሊፕ ከመጣ በኋላ በጣም ጫ እውቅና እንዴት ነው? ከዛ በኋላ ለውጥ አለ? ሰዎች ያቁሻል? አይተው አይደንቲፋይ አረግሻል? ውይ ያው እውነት እውነት በጣም ደስ ይላል። ምን አይነት አድናቆት አለ? ፊድባኩ እንዴት ነው ማለት ነው? ውይ ቆንጆ። ውይ ብዙ ሰው ወዶታል ማለት ክሊፑንም ለሁሌም ደግሞ የሚወደድ ዘፋኝ ስለሆነ ምናምን በቃ በጣም ደስ ያላቸው ይህን ያምራል ክሊፓችሁ ምናምን ብዙ ሰው ወዶታል። ብቻ አንቺ ግን ክሊፕ ሰራለሁ ብለሽ አስበሽ ታውቂያለሽ? እኔ አዎ፣ በፊትም ፕላን ነበረሽ? አዎ። ሞዴሊንግ ምናምን እንደዚያ ነገር ስታስቢያለሽ? ሞዴሊንግ ወይ ፊልም? አይ ፊልም እንኳን እኔ እንጃ አላስብም። አክቹዋሊ ፊልም ብዙ ጊዜ ይፈጃል መሰለኝ ብዙ ታይም ነው ይወስዳል ምናምን። እንደዛ ባይሆንም ግን ሞዴሊንጉ ላይ ያው ኦብቪየስሊ ይኖራል ትኖሪያለሽ። ምክንያቱም አሁን ራሱ ሳገኝሽ የፎቶ ሹት አለብኝ ምናምን ስላልሽ ኖር ወደ ሞዴሊንግ ካደላሽ ብሄ ነው ይህን የምጠይቅሽ። በጣም አሪፍ። ከሚራን ጋር ነው ያለ ነው። ቆንጆ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ለዩቲዩብ ቻናል ላይ ቻናላችንን ሰብስክራይብ፣ ላይ ኮመንት፣ እንዲሁም ደግሞ ሼር እያደረጋችሁ አብራችሁ ቆዩ። ስንመለስ የፎቶ ጥያቄዎች አሉ። ፎቶ ጥያቄዎቹን አይታ የመለየት ስራውን ለሚራን እተዋለሁ። አብራችሁ ቆዩ፣ እንመለሳለን። ወራጅ አለ ፕሮግራማችን ላይ ነው ያላችሁት። ከሚራን ጋር ነኝ ያለሁት። ስንተኛ ልጅ ነሽ? የቤት ሁለተኛ። ካንቺ በላይ ወንድ ሴት? ወንድ አለ፣ ታላቅ ወንድ አለ። ሌላ ካንቺ በታች አለ? አዎ አለ። ስንት ናቸው? ሶስት። ቤተሰቦችሽ ምንድን ነው እንድትሆኝ የሚፈልጉት? እዚህ እንትን ላይ እንደሆን አይፈልጉም። ሞዴሊንግ ምናምን ላይ ጭራሽ አይፈልጉም፣ ጭራሽ አይፈልጉም። ምንድን ነው የነሱ ምርጫ? በቃ ወይ ተምሪ ወይ ዶክተር መሆን ምናምን ነው ደስ የሚለው። እንደዛ ባይሆን ራሱ ጨርሻላ በቃ ወደ ንግድ ምናምን እንድገባ ነው የሚፈልጉት። በተለይ አባቴ እንደዛ ነው የሚፈልገው። በጣም አሪፍ። እሺ ቀጣይ ምን አረግልሻለሁ መሰለሽ? ሁለት ሁለት ሰዎች ናቸው። ማነው አንዱ? ኦብቪየስሊ ልውልና ቴዲ። ቴዲ ማን ነው? አንደኛው ንገሪኝ እንዴ። እሱም ድምፃዊ ነው። እኔ ፍንጭ ልስጥሽ። ድምፃዊ ነው። አሁን የፋና ላምሮት ዳኛ ነው። ተገርም የሚል አልበም አለው። ኮሜ የሚል ዘፈን አለው እኮ። ሚኪያስ ማን ነው? አቤል ሙሉጌታሽ። ግለጭ ማና ማን ናቸው? ማርታ ጎይቶም። ትክክል። ማርታ ጎይቶም እና ጎበዝ። አንደኛዋስ? በጣም ጎበዝ የፊልም ተዋናይ ናት። አሁን ትንሽ ጠፋ ብላለች። እንትና ያራዳ ልጅ እንትና። ቆይ አወኳት። እሺ ልንገር፣ ሰው ለሰው ላይ ሰርታለች ምናምን። ሰው ለሰው ሰርታለች። እሺ በሄ ነው ስሟ የሚጀምር። በሄ ነው ስሟ። ሄለን። ያ ሄለን። ሄለን በድሉ። እሺ ቀጥይ። እሺ መሐመድ እንትናና መሐመድ እና ሚፍታ ሚፍታ እና ይሄ ተለባዳቢ ሆኖ የሚሰራው ልጅ ሄኖክ። ይሄ ነው ካ ተደባዳቢ ሆኖ የሚሰራው ደስ ይላል። እሺ ልክ ነኝ? አዎ ልክ ነሽ። ሰዓት ደምሴ ነው። በጣም አሪፍ ነሽ። ግን አንደኛዋስ እኮ አንደኛዋን ነው ያላወቅኳት። እሷም በጣም ጎበዝ ፊልም ተዋናይ፣ አሁን የሳምሰንግ ብራንድ አምባሳደር ሀናን ታሪክ። ሀናን ታሪክ እና
ساتكبس هلقا اي بتاعم عقوش مولو ملشلا تككل ايش سلتامي زفن مرجعتي مش نقاري انا مولو عالبا منو مودي تامراتم بيت امرا مودو لم دنم تجد دن جامرا بندو كامينا سايتينا بدولو مودو تولو تاكور فيالش لماذا تقول لي؟ قل استيقاء نبال ما نالا لماذا تقول لي؟ لا يشتين أني نجمع لك بحارينو بحارينو يا طعم عارف كيك توجالش؟ ده زينة تياك تفريك شاكتين عارف لما ينكرا سوالة عندي تعايني بقمتنو استيقاء نبال هناك يا مرين الشعو من دنم توجي بطعم من كيك مالك ويل تشيز كيك او دارلو بزو بزو هول كيك او دارلو بلا كيك طافاش توجاتش بدام عارف ስለዚህ ከትክክት ጊዜ በኋላ የተማረ ነጋዴና ከዛ ሞዴል ሞዴል ያ ዲዛይነር ሰው እንጠብቃለን maybe on nagar brand as ambassador ነው እንችላለን ያ ልዩ ተሰጥቶ ሰው ማቀልሽ ልዩ ተሰጥቷልሽ ይሄ አዲስ ነው ተሽ የለኝም ምንም እሺ ቀልድ ትወጃለሽ ቀልድ ለምሳሌ ከሀገራችን ኮሜዲያን ትወጁ ሰው አለ በጣም የሚያስቅሽ እንትና ነፃነት ነፃነት ወከና ያስቅሽ በጣም የሚያስቀኝ ነው ሌባ አጋጥሞሽ ያቃል ተሰርቀሽ ታቃለሽ እንደ ቤተሰብም እንደ ግል ቤታችሁ ገብታ ቃል ይሆን አያቅም አያቅም አንቺ ያለሽ አረ አያቅም ስልክሽን አገዝሙና አያቅም እሺ ሰልክሽንስ ተሰርከሽ ታቃለሽ? አዎ ያው የት? ዝግዚ የት? ምታስታውሽ? ቦሊዮን ግዜ የሆነ ሊሰልካስ ደውይም ብሎኝ እንዴ እንዴ ያላቀም ብቻ ይዞብኝ ሄዷል። ዘውር ስል የለም እንዴ የት ይደምናም ቢ? ይገርማል። ተሰል ይዞብኝ ሄዷል። አዎ። በጣም አሪፍ። ቬሮኒካ ዳነ ከታይ ዘፈን ብርጫሽ። ቬሮኒካንም ተወጃታለሽ? ያ በጣም። ለምን ደንም ተወጃብ ቬሮኒካ? ድምጹ አሪፍ ሰለ። ድምጹ አሪፍ ነው። ላይክ ዘ ዌይ ሺ አክት በጣም ከፍተኛ ደስ የሚለው ወንት በጣም ነፃናት በጣም ነፃናት አንቺ ነፃነሽ በደንብ የሚሰማሽ ነገር ፍላፊት ተናገራለሽ ያ በጣም ከሰው ምጣዩ የሰው ባህል ወይ አስመሳይ ሰው አሉት ፍላፊት የሚናገር ሰው አንቺሽ በጣም አሪፍ እሺ ከሚራን ጋር ነኝ ያለሁት سنመለስ የመጨረሻውን ቆይታ እናረጋለን በያላችሁበት መልካም ጊዜ እንዲኖራችሁ የዘወትር ምኞታችን ነው ቻናላችንን ሰብስክራይብ ላይክ ኮሜንት እንዲሁም ደግሞ ሼር ያረጋችሁ አብራችሁን ቆዩ እንመለሳለን ወራጃለ ፕሮግራማችን ላይ ነው ያላችሁት ሚራን ከኒጋናት ከሉሌ ጋር ሰራችሁ ክሊፕ በጣም አሪፍ ሆኖላታል ሉል ሲሳይ ቻናል ላይ ገብታችሁ ክሊፑን ይውላታል በሁለት ሳምንት 1 ሚሊዮን እና ከዛ በላይ ሰው አይቶታል በጣም አሪፍ አልበም ነው ሉሌ ሰራው ሌላ በጣም ተወጁ ሙዚቃ ካልበም ውስጥ ያሱ ለዘፈን ላይ መልኬ በቃኝና ይቆጨኛል በጣም ተከታታይ ዘራት ሸይካ እሺ እጅጋዩ ሽባባው ሌላ ይዘፈን ድርጫሽ ነው ጉድፈላ በጣም ወደዚህ እሺ በጣም ተጫታለ ሻሪፍ አሪፍ ዘፈን ያረጥሽ አያ ሙዚቃ ተሰማያለሽ በጣም ምንም ማቲ ምንም ማይ እና ጂም ስትገቢ በዚህ በኩል ሄድፎን አርገሽ ማይሽብሽሽ ዲምን ደምዘራ ታይኛለ ማለት ነው ቪዲዮችን ቼክ ሳረግ ለኢንተርቪው በደንብ ቀደምም እኮ ጂም ሰራሉ አልሽ ያው አሁን እየተጠው ዘፈኖች አዎ ሰማችሁ ዘፈኖች እዛ ሰሰሪ ምሳም አቸው በልጅነትሽ ምን ጨዋታ ተጫወትሽ ያው አክቹሊ አሁንም ትልቅ ሰው አይደለሽ ግን አሁን ደሞ ማትጫወቻቸው አሉ አይደል ልጅ ያለሽ ተጫወትሻቸው አኒ በልጅነት ምንም ጫወታዎች ምንም አይደለም ያደረኩት የፕሌይስቴሽን ዘመን ልጅ ነሽ ለናቀ አረ ቃጤ ታቂያለሽ ቃጤ አዎ ምንድነው አያ ቃል ለስን እንኳን እኛኩ በእኛ ዘመን ስለተጫወተ
እያነጻጸርኩኝ ነው እኮ እንግዲህ ታኔ ተጫውተሻለሁ ተጫውተሻል እሺ ሱዚስ አቋለሁ ግን ተጫውቻል አቀም እነሱን ጫውቶች አልችልም አሁን መዘልና ምን አይደለም አልጫ ምንድነው ሳይ እስቲልኮ እስቲ አለኩ አሁንም ጫውታለሁ ግን ያልችልም ነበር ኦኬ ስለ ጓደኞችሽ ነገሪ ስለ ጓደኞችሽ መቼም ብዙ ጊዜ በዚህ ድሜ ላይ ሰብሰብ ብሎ ነው የሚወሰነው ብዙ ነገር ምክክር መመካከር አለ ስንት ጓደኞች አሉሽ ቤስት ፍሬንድ ነው አይደል የምትሉት እናንተ በእናንተ በደንብ እናንተን ቋንቋ ልጠቀም ቤፍሽ ማለት ነው ቤፍፍ እሺ አይ አክቹሊ በጣም ቤስት ፍሬንድ አንድ ነች አክቹሊ እዚህ አለችም አሁን ኦኬ ቻይና እንዳለች ለትምህርት እሷ በቃ አብራ አደገኛች ከልጅነታችን ጀምሮ አደግነው ምንንም ታውቃለች ሌሎች ግን ወንዶች ጓደኞች በደንብ አሉ ሴት ጓደኛ አሉኝ ግን በጣም ወዳቸውም አሉ ግን ወንዶች ይበዛሉ ጓደኞች ምክንያት የለውም ስለምትቀራረቡ ነው አሪፍ ሰው ስታገኝ አይደል ጓደኛ ወንድሞች ይበላቸው በቃ ታላላቅ ወንድሞች ይበላቸው በደንብ ነው የምትግባቡት አዎ በጣም አሪፍ በደንብ ነው ጋይድ የሚያደርጉኝ ምናምን ነገር በጣም አሪፍ ቦሌ ማhall ለኔ ያለ ነው ፍሬንድሺፕ ህንጻ በቀኛችን ደጅ ገዳ በቀኛችን ወደ ቦሌ ድልድይ ይሄድን ነው ሰፈር ተወልዳችሁ አደጋችሁ ውጭ ሀገር የምትኖሩ ወይም ደግሞ እዚሁ ሰፈር አሁንም እየኖራችሁ ወይ ደግሞ እዚህ ሰፈር ተወልዳችሁ ሰፈር የቀየራችሁ ይሄን ሰፈር በደንብ ታቁት እንግዲህ ትውስታ ካላችሁ ትውስታችሁን አጋሩን ኮሜንት ላይ ሜካፕ ይመችሻል አዎ በጣም ነው ሙዶ ሜካፕ ማረክ ማየት አንቺ ተጠቃሚ ነሽ ሜካፕ ብቻ ደስ ይላል አልችልም ያ ሜካፕ ወቀቱ ይለኛል ኦኬ የመቀባት ምናምን አልችልም ግን በቃ ሰው ሲሰራ ማየትና በጣም ነው መቀናው በሰው ኦኬ ውበትን ይበለጥ ይጨምራል ብለሽ ታስቢያለሽ አዎ በደንብ አስባለሁ ኢቭን አርትም ጭምር ነው ኦኬ አይ ለምንድነው ያንን ያነሰው ታንዳንድ ሰው ናቹራል ነገር ያምራል አሁን አንቺ ለምሳሌ ብዙ ኮሜንት ሳይ ወይኔ ቆዳሽ ከለር ምናምን በጣም ሚል ሰው አለ ኮሜንት ላይና ገረፍ ገረፍ አድርጋቸዋል እና ለዛ ነው ይሄን ተጠየቅኩሽ ናቹራል መሆን ነው የሚያስደስትሽ ወይስ ሜካፕ ምናምን የበለጠ ደስ ይልሻል ሜካፕ እኮ ሁሌ ይቀባም አዎ ምንድነው ሁሌ ይቀባም ግን ሜካፕ ችሎ ኦኬዥን ሲኖር ምናምን ነገር መቀባት እኔ በጣም ደስ አሪፍ ነገር አዎ ብቻ ኢቭን ደስ ይለኛል ኦኬ አሁን ቲክቶክ ላይ የሚመጡት ፔጆች get ready with me ምናምን ሲሰሩ ራሳቸው ሜካፕ ሲሰሩ ምናምን በጣም ደስ የሚሉኝ ኦኬ ልደትሽን አክብረሽ ታውቂያለሽ በደንብ እንዲህ ከጓደኞችሽ ጋር አዎ ስንተኛ ዓመት ኧረ ሁሉንም አከብራለሁ እንደውም ያሁን ዓመት እንደውም አላከብርም ኦኬ ስለዚህ ወደፊትም ሳርግ ምናምን በደንብ ኦፍ ኮርስ እንትያቀያለሁ ጀት የሚያከብር ሰው ሳርግ አይምርም ወይ ያው እኔ ሳርግ ትልቅ ሳርግ እንደው ነው ፈልገው እንደሱ ነው የምትፈልጊው በጣም ደስ ይላል አይ አንቺ እንቅጭንቅጩን ነው የምትናገሪው ምንም ወለም ዘለም የለም ያመሽበት ፍላፊት ፍላፊት ነው የምትናገሪው በጣም አሪፍ ወደፊት ምን እንጠብቅ ካንቺ አሁን ለምሳሌ ክሊፕ ሰርተሻል አሁን ከዛ ቀጣይ እንግዲህ ሰዎች ከዚህ በኋላ እንትኑ ተከፍቷል በያስባለሁ ምንድነው መሰለሽ አንዳንዴ ኤክስፖዠሩን ማግኘት ከባድ ነው በሆነ መንገድ ግን አንዴ ሰዎች ጋር ስመታሽ ጀመሪ ሰዎች ለፊልም ካስት ያደርጉሻል ማስታወቂያ ያሰሩሻል ሌላ ክሊፕ ይመጣልና ምን እንጠብቅ በተወሰነ አመት ውስጥ ያው ትምርቱን መቼም ግራጁዌት አርገሽ ድግስ እንደምትጠሪ ያው ድግስ ወዳለው ስለላል ድግስ እንደምትጠሪ ተስፋ አረጋለሁ ከዛ ግን ምን እንጠብቅ ሚራን ከተወሰነ አመት በኋላ ምን ላይ ትገኛለሽ ብለሽ ታስቢያለሽ ሚራን ከተወሰነ አመት በኋላ ይሆናል ወራትም በኋላ ይሆናል እንደ እግዚአብሔር ፍቃድ ትልቅ ነገር ጠብቁ ግን እሱን ይሄን እንደዚህ አረጋለሁ ብዬ ሳይሆን ሰርቼ ነው ማለት ይሄ ሚስተር ነው ሚስተር ባዛ ሰርፕራይዝ ነው ማረጋቸው እሺ 100 ሺህ ፎሎወርስ ትደርሺ ለአድናቂዎችሽ ምንድነው የምታረጋግላችሁ እዙ ፕሮሚስ አሁን በጣም ትንሽ ነው ይቀራሽ ምክንያቱም ከዚህ ቪዲዮ በኋላ በርግጠኝነት 100 ሺህ ገብተው ቶሎ ፎሎ አርገው ከዛ ምን ታረጋግላችኋል ኮሜንት ላይ ያዘዝኝ ነገር ኮሜንት ላይ ታስቀምጥልኛለች አንድ ቪዲዮ ሰራለሁ በጣም አሪፍ ስለዚህ ይሄንን ፕሮሚስ አርጋለች But
በጣም ነው ማመሰግነው ሚራኒ ቴንክ ዩ በጣም እንግዳ ሆነሽ አብረን አጭር ቆይታ ነው እንግዲህ ከሰራዎቹ ደሞ በኋላ ተመልሰን ደሞ በጣም ቆንጆ ቆይታ እናረግ ይሆናል ብዬ አስባለሁ በጣም ነው ማመሰግነው ማለት የምትፈልጊው ማመስገን የምትፈልጊው አካል ካለ ድሉላችሁ ልጅ ያለ እሱ ሚስተር ነው በጣም ደስ ይላል ወይኔ ጉሪ በጣም አሪፍ እንግዲህ ፈታ አርጋናለች ሚራን በያስባለሁ በጣም አመሰግኝ ሰው የለም ጎሽ ሰው የለም እሱ አምላክ ነው አምላኳን ነው የምታመሰግን በቃ ሰው ስላልኳት አሪፍ ቆይታ እንዳረግን ተስፋ አረጋለሁ ወራጅ አለ ሚራንን አውርጄ ሌላ ሰው ጭኜ ቀጣይ ደግሞ መለሳለሁ በያላችሁበት መልካም ጊዜ እንዲኖራችሁ ምኞቴ ነው ቻናላችንን ሰብስክራይብ ላይክ ኮሜንት እንዲሁም ደግሞ ሼር አርጉልን በየተሰቡኑ 100 ሺህ ልንገባ ትንሽ ነው ይቀርል ስለዚህ ሰብስክራይብ አርጉ ቻናላችንን መልካም ጊዜ ተሰነባበት ወራጅ አለ